እና እንደምታዩት በጣም በቀላል ነገር ነው የሚበስለው በነገራችን ላይ። እና ያው ለኢዝሊ ሂትሊ ሪስፔክት አረቢያን ፉድ ነው። ሀሞስ ይባላል በአረበኛ ማለት ነው። ያው በኛ ሽምብራ ነው ታውቁታላችሁ። ይህንን ይመስላል እንግዲህ እንደምትጠቀሙበት ተስፋ አደርጋለሁ። በጣም አሪፍ ነው፣ ቀላል የሆነ ነው። ለጾም ጠቃሚ የሆነው ለእናንተ ለእኛው ማለት ነው ይጠቅመናል። ለጾም ጊዜ ሰርታችሁ ብትጠቀሙት እውነት በጣም ደስ ይላል ብዬ ነው የማስበው። ለማንኛውም ሞክሩት፣ ይጠቅማል ብላችሁ ካሰባችሁት ላይክ ሰብስክራይብ አድርጉ። አመሰግናለሁ። ሰላም ውድና የተከበራችሁ የመንዞር ጌቶ ተከታታዮች እንዴት ናችሁ? ቤተሰቦቼ ሁላችሁንም ሰላማችሁ በያላችሁበት የምድር ዳርቻ ብዝት ትርፍ ይበልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ ሽምብራ ይዤላችሁ መጥቻለሁ። የሽምብራ ተቀቅሎ በዘይት እንዲሁም ነጭ ሽንኩርት ሶስ ተሰርቶለት በህብስት የምንመገበው ማለት ነው። በአረብ ሀገር ብዙዎቹ ይመገቡታል፣ እንዲሁም በቤሩት ላይ ማለት ነው። እሱም ምንድን ነው ያው ለጾም ሰዓት ለእኛ ራሱ በጣም ያገለግለናል። ሽምብራን በጣም ጠቃሚ ምግብ ነው። እንግዲህ ሰርታችሁ እንድትሞክሩት እናንተም እሱም አትክልቶችን በማድረግ ሽንኩርት የምታብልን ሽንኩርት በማድረግ ነው ማለት ነው። አብረን የምንመገበው ያው ብዙ በኛ አይለመድም መቼም፣ ያው በአረብ ሀገር ነው እና ከዛ ወደዚህ ግን ወደ ስራው ከመግባት በፊት አዳዲስ የሆናችሁ እንኳን በደህና መጣችሁ፣ ላይክ ሰብስክራይብ በማድረግ አበረታቱን ይላለው። የቀድሞቹንም ደግሞ እጅግ በጣም ከልብ ነው የማመሰግን፣ አብሮነታችሁን እጅግ በጣም አመሰግናለሁ። ውዶች እንግዲህ ከመግቢያችን ላይ ያለውን ሀሞስ ወይም ሽምብራ በእኛ ሽምብራ ነው፣ በእነሱ ደግሞ ባሪያዎቹ ደግሞ ሀሞስ በሌላ ይባላል። እሱን ለመስራት እንግዲህ እንደዚህን አዘጋጅቻለሁ ማለት ነው። እዚህ ጋር የምታዩት የናና ቅጠል ነው። ሳይበዛ እንደዚህ ቀንጠስ ቀንጠስ አድርገን ቅጠል ቅጠሉን ብቻ እናስተካክለዋለን ማለት ነው። ናና እና በአዶኒስ ቅጠል ማለት ነው። እንደ ምርጫችሁ፣ እንደ ፍላጎታችሁ፣ እንደ ብዛቱ ቀንጥሳችሁ ታስቀምጣላችሁ ማለት ነው። ከዛ ቅጠል ቅጠሉን ከለቀምን በኋላ ሌላ እሱን ለማዘጋጀት ያስቻለ ነገር እንግዲህ ሲገምን አለ ሽንኩርት አለ። በቁመቱ እንደምታዩት የከተፍኩት ሽንኩርት አለ። ይሄ ሽንኩርት አለ፣ ነጭ ሽንኩርት እዚህ ጋር አለ። ይሄን ደግሞ ለሶስ የማዘጋጀው ነው፣ አሳያችኋለሁ። አብራችሁን ቆዩ ማለት ነው። የሚወዳችሁ የባዶኔሱን ቅጠል ትንሽዬ ነው የማደርገው። እናንተ የፈለጋችሁትን ያክል አለማጠቀምን ትችላላችሁ፣ ግን ያው አንዳንድ ጊዜ እነሱ ይጠቀሙታል። እኔም በዛው ለምድኩኝ ማለት ነው። ቅጠሉን ለቀን ለቀን ማድርጋችሁ እንደዚሁ ደግሞ እንትን ካላችሁ መክተፍ ትችላላችሁ። እኔ ግን እንደዚሁ ይመቸኛል ማለት ነው። ካልተመቻችሁ ክትፍ ማድረግ ትችላላችሁ። በአዶኒም በጣም ለጤና ጠቃሚ ነው። ናናው በጣም ይጠቅማል። ከዛ ነጭ ሽንኩርት ነው እንግዲህ የምታዩትን ነጭ ሽንኩርት ደግሞ በመፈቅፈቂያ እንፈቀፍቃለን። ዘይት ዘይቱን ትንሽ ዘይት ይዋለን የመስሪያው። ይሄ ደግሞ ሎሚ ነው ወይም ላይሞን እና ነጭ ሽንኩርት ወይም ጋርሊክ። ከዛ ጨው አለኝ፣ ጨውና ጥቁር አዝሙድ ማለት ነው። እሱ እንግዲህ እየበሰለ ነው፣ አሳያችኋለሁ ማለት ነው። እንግዲህ ውድ ቤተሰቦች እንደምታዩት እየበሰለ ኦልሬዲ በስሏል ማለት ነው። ይህን ከላይ ያለው እንደዚህ እየገፋፋችሁ ታወጡታላችሁ ማለት ነው ውዶቼ። ከዛ እንዴት አድርጌ ነው ያበሰልኩት? እንግዲህ ያው ከመጀመሪያው አላሳየኋችሁ አልቀረጽኩትም። በጣም ቀጥታ የምታበስሉት መጀመሪያ ጥሬውን ከገዛችሁ በኋላ ከፈለጋችሁ ውሃ ውስጥ ታሳድሩታላችሁ፣ እንደ ነገ ለዛሬ ማለት ነው። ከዛ ውሃ ውስጥ ካሳደራችሁት በኋላ ቶሎ ነው የሚበስለው። እንደዚህ እንደምታዩት ቶሎ ነው የሚበስለው። በማግስቱ ስትቀቅሉት ቶሎ ይበስልላችኋል ማለት ነው። እና ይሄን ይመስላል እንግዲህ። ይሄን እናጠፋውና እንዴት አድርገን ከሳልሳን ልክ እንደ ሰላጣ ማለት ትችላላችሁ። በጣም ነው የሚወደው፣ በጣም ነው የሚጣፍጠው። እና ሀሞስ በሌላ እንደፈለጋችሁ በብዙ ነገር ይሰራል፣ ግን ዛሬ ግን ይዤላችሁ የመጣሁት ይህንን ነው። አሁን እናጠለው ወደ ስራው አንድ ላይ ወደ ማቀላቀል እንሄዳለን።
እሺ አሁን እዚህ ጋር ያለችው እቺን አንድ ነው የሚደረገው፣ ብዙ አይበዛም። እፈቀፍቃታለሁ ማለት ነው። ማውጣችሁ የማከብራችሁ መፋቀ ማንት ላይ ይቀር ላይ እቺን በደንብ አድርጌ በዚህ አይነት በጣም እንትን ባለው ወይም ደግሞ መፍጨት ትችላላችሁ። መፍጨት ካልቻላችሁ ደግሞ በዚህ በደንብ አድርጋችሁ እንትን ትላላችሁ ማለት ነው። ተበርክታላችሁ ያው ልክ እንደፈጨችሁ ታዋቂ ሳይት እንደዚህ ሆኖልናል ማለት ነው። ያው አንድ ስለሚያስፈልግ ነው ይሄን ያክል ወጥቷል። ይሄው ፋኩት ማለት ነው። እንደዚህ ከፋኩት በኋላ ምንድነው ማደርገው? ዘይቴን አደርጋለሁ ለመስራት ማለት። ከዛም በመቀጠል ሎሚን አድርጋለሁ። እንግዲህ ጨው ነው የሚቀረን። ጨው ደግሞ እንደሚጠቅማችሁ እያያችሁ መጨመር ትችላላችሁ፣ እንደንትኑ ማለት ነው። እኔም በቀኝ እጨምራለሁ፣ ይህን አደርጋለሁ። ከዛን በመቀጠል እያልንን ትኩሱን እንትኑን አምጥቼዋለሁ እዚህ ጋር ማለት ነው። እንደምታዩት የበሰለውን እዚህ ጋር አምጥቼዋለሁኝ። እያያችሁ እንደሆነ አድርገው ማለት ነው። ይህን ይመስላል እንግዲህ እንደምታዩት እዚህ ጋር እናደርገዋለን ማለት ነው። በጣም ቀላል ነው እና ጠቃሚ ቀላል። እንግዲህ ውሃውን እንደዚህ እያደርጋችሁ የሚጠቀም ነገር እያወጣችሁ እንትን ትሉላላችሁ ማለት ነው። ውሃው ወደዛ እንዳይሄድ። በነገራችን ላይ አንዳንድ ጉሩዝ ጊዜ ውሃውን ራሱ ይጠቀሙታል። በጣም ጠቃሚ ነው። ሌላ ደግሞ የሆነ እንትን አለው፣ አሰራር አለው። ልክ ከውሃው ጋር እንዴት አድርጎ በበርበሬ ሌላ ጊዜ ይዤላችሁ እመጣለሁ። ዛሬ ግን ይዤላችሁ የመጣሁት በብዛት በቤሩት ላይ የሚመገቡትን ሀሞስ በሌላ የሚለው ነው። ያው እናንተም እንግዲህ ታውቃላችሁ ሽምብራ ነው። በኛ ሽምብራ እና አሁን ጨርሰናል። እንደዚህ አድርገን ይህንን እንደዚህ ታደበላልቁታላችሁ ማለት ነው። እንዴ ካቀላቀላችሁ በኋላ ያው በጣም ነጭ ሽንኩርት በጣም ነው እንትን የሚለው በቃ ሽታው ራሱ ሎሚው እና ልክ እንደ ሰላጣ ማለት ትችላላችሁ። በጣም ይጣፍጣል ስትበሉት ራሱ ማለት ነው። ደግሞ ምንድን ደስ የሚለኝ ምንድን ነው አትክልቱን አለመጨመርም ትችላላችሁ። ሽንኩርትና አትክልቱ እንደዚህ ከጎን ነው የሚቀርበው፣ በገበታ ላይ በአንድ ላይ ነው የሚቀርቡት ማለት ነው። እና ያው የሚያስፈልገው እዚህ ጋር የጨመርኩት ነገር እናንተ ከፈለጋችሁ ጥቁር ቅመም መጨመር ትችላላችሁ፣ ብትጨምሩበትም አይጠላም ማለት ነው። እኔ ነጭ ሽንኩርት፣ ሎሚ፣ ዘይቱን የተጠቀምኩት እዚህ ጋር ደግሞ ይሄን ነው የተጠቀምኩት ማለት ነው። አረንጓዴ በርሲዎቹም አለም በጣም ጠቃሚ ስለሆኑ ማለት ነው። እና ይህንን ይመስላል። ሰርታችሁ ሞክሩት። ሀሞስ በሌላ ይባላል። እንግዲህ ሰርታችሁ እናንተ ሞክሩት። ከዛ ከፈለጋችሁ እንደዚሁ በማንኪያ መቀጠል ትችላላችሁ። በህብስ ደግሞ በእነሱ ህብስ መመገብ ትችላላችሁ። እንግዲህ ዛሬ ይህንን ይመስላል። እንግዲህ ጓደኞቼ ይህንን ይመስላል። በዚህ መልኩ ማቅረብ ትችላላችሁ። ይህንን አብራችሁ በሚበሉበት ሰዓት ይህን ወደዚህ እያደርጋችኋል። በአዶኒው ሽንኩርቱን ትንሽ ጠብጠብ እያደርጋችሁ በህብስ መጠቀም ወይም ደግሞ በማንኪያ መጠቀም ማዋሃድ ትችላላችሁ ማለት ነው። ይህን ይመስል ነበረ። ያው ትንሽ በሰል ብሏል ለኔ ጋር፣ እንደዚህ በጣም ሲበስልም እንዳታረጉት። እንግዲህ ለዛሬ እጅን የነበረን ቆይታ ይህን ይመስል ነበረ። ስለምትከታተሉኝ እጅግ በጣም አመሰግናለሁ። ላይክ፣ ሼር እያደረጋችሁ አዲስ ገና ወደ ቻናል የመጣችሁ ከሆናችሁ ደግሞ ሰብስክራይብ በማድረግ አበረታቱኝ እላለሁ። ከልብ ነው የማመሰግነው ስለምትከታተሉ። ሁላችሁንም እጅግ በጣም አመሰግናለሁ። ክበሩልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቻው፣ ደህና ሰንብቱልኝ። አመሰግናለሁ።